ኢራን የአውሮፓ ህብረትና ብሪታንያ ማእቀብ ለመበቀል ሰብአዊ መብት ጥሰቶች በሚፈጽሙ ግለሰቦችና በምዕራባውያን ተቋማት ላይ ማእቀብ እንደምትጥል ገልጻለች። የኢራንና ምዕራባውያን ሰጣ ገባ ከግማሽ ክፍለ ዘመን የዘለለ ነው። አሜሪካና ብሪታንያ የኢራንን የነዳጅ ሀብት ለመቆጣጠር ከኢራን ጋር ጠንካራ ዲፕሎማሲያዊ ፍልሚያን ይዘዋል። ለብሪታንያ የኢራኑ አብዳን የነዳጅ ማጣሪያ የማይነጠፍ ሀብት ምንጭ ሆነላት። በዓለም ግዙፉ የነዳጅ ማጣሪያ ነበር። ኢራን ከነዳጅ ኩባንያው የምታገኘው ሮያሊቲ ገቢ እዚህ ግባ የሚባል አልነበረም። የኢራን መንግስት የኩባንያውን የባንክ ሂሳብ የማየት ስልጣን የለውም። ብሪቲሽ ፔትሮሊየም ቢፒ ኩባንያ በመንግስት ውስጥ ያለ መንግስት ነበር። ይህ የብሪቲሽ ኩባንያ ለኢራን ንጉሳዊ ቤተሰቦች ድሎት የሚበቃ ክፍያ ቢሰጥም ለአብዛኛው ኢራናውያን የሚጠቅም አልሆነም። የብሪታንያው የነዳጅ ዘይት ኩባንያ ከኢራን የሚጓጓዘው የነዳጅ ዘይት ሳይቋረጥ ወደ አውሮፓና አሜሪካ ይገባል። የትኛውም የአሜሪካ ፕሬዚዳንት የአሜሪካውያንን የአኗኗር ዘይቤ የሚጠይቀው የነዳጅ ኃይል ማሟላት ላይ በትጋት መስራት ይጠበቅበታል። በ1951 በእነዚህ ባዛሪ በሚሏቸው ክፍት የገበያ ስፍራዎች በብሪታንያ ፔትሮሊየም ኩባንያ ቢፒ ላይ የተቃውሞ አድማ ተደረገ። የኩባንያው ሰራተኞች የደሞዝ ጭማሪ ጠይቀው በመከልከላቸው አድማ መቱ። በዚህም አገር አቀፍ አድማ መላ ኢራንን አጥለቀለቃት። የኩባንያ ሰራተኞች ብቻ ሳይሆኑ የንግድ ማህበረሰቡ፣ መካከለኛ መደብ ክፍሉ፣ ሶሻሊስቶችና የሺያ ሃይማኖት መሪዎች ተቃውሞ አሰሙ። በብሪታንያ ፔትሮሊየም ኩባንያ ሰራተኞች አድማ የዓለማችን ትልቁ የነዳጅ ዘይት ማጣሪያ አብደን ተሽመደመደ። ከሁለተኛው የዓለም ጦርነት በኋላ የብሪታንያ ኤምፓየር ታላቁ የሀብት ምንጭ ተዘጋ። ኩባንያው የአንግሎ ሳክስን የነጭ የበላይነት ማሳያ ሲሆን ኢራናውያን በገዛ አገራቸው ሶስተኛ ዜጋ ሆነው እንደ ጥቁር የሚቆጠሩበት የገነነ ጭቆና ነበረባቸው። በኢራን ተቃውሞ በረታ። የንቅናቄ መሪ ደግሞ የኢራን ፓርላማ አባሉ ዶክተር ሞሳዲቅ ነበሩ። ዶክተር ሞሳዲቅ በፓርላማ አባላት ዘንድ ሀቀኛ ሰው የሚባሉና ከፍ ያለ የሞራል ደረጃ የሚጠቀሱ ነበሩ። የዶክተር ሞሳዲቅ ፕሮግራም ቀላል ነበር፣ ይኸውም የነዳጅ ዘይት ማጣሪያውን መውረስ። በፓርላማው ድጋፍ ዶክተር ሞሳዲቅ ጠቅላይ ሚኒስትር ተደርገው ተሾሙ። ዶክተር ሞሳዲቅ ጠቅላይ ሚኒስትር በሆኑ ማግስት ማለትም እንደ ኤሮፓውያን አቆጣጠር ሜይ 1 1951 የብሪታንያ የፔትሮሊየም ኩባንያ የያዘው የኢራን ነዳጅ ዘይት ማጣሪያ እንዲወረስ ድምፅ አሰጡበት። የኢራን ጦር ሰራዊት የነዳጅ ዘይት ጉድጓዶችን ተቆጣጠረ። ኢራናውያን ግን ያንን ግዙፍ የነዳጅ ዘይት ማምረቻ ማስቀጠል የሚችሉ ባለሙያዎች አልነበሯቸውም። በማግስቱ 3000 እንግሊዛውያን ቴክኒሻሎች ቤተሰቦቻቸውን ይዘው ቴራንን ለቆ ወጡ። የብሪታንያ መርከቦች የኢራንን ወደቦችን ዘጉ። ምዕራባውያን ከኢራን ነዳጅ ዘይት እንዳይገዙ አስተባበሩ። ከኢራን ነዳጅ ዘይት የሚገዛ አገር በፍርድ እንደሚከሰስም አስጠነቀቁ። ከቴሄራን ነዳጅ ዘይት ጭና የምትጓዝ መርከብ ትወረስ ጀመር። ኢራን ነዳጅ ዘይቱን እንዳትሸጥ አገዷት። የብሪታንያ ጠቅላይ ሚኒስትር ዊንስተን ቸርችል የአሜሪካን እገዛ ጠየቁ። የአሜሪካ ማዕከላዊ ስለላ ኤጀንሲ ሲአይኤ እጁን አስገባ። ቁጥሩ በውል የማይታወቅ ዶላር ለፓርላማ አባላትና ለቁልፍ ወታደራዊ መኮንኖች ተሰራጨ። የመፈንቅለ መንግስት ዘመቻ ሚስጥራዊ ስያሜ ደግሞ አጃክስ ነበር። የመፈንቅለ መንግስቱ አስተባባሪዎች ደግሞ የፕሬዚዳንት ሩዝቬልት ወንድም ልጅ ኮሎኔል ሩዝቬልት የሲአይኤ ወክል ሆኖ መፈንቅለ መንግስቱን አስተባበረ። ኮሚኒስቶችና አጋር ወዳጆች እንደተገደሉ ይነገራል። 5000 የሚሆኑ የመፈንቅለ መንግስቱ ተቃዋሚዎች ተገደሉ። ዶክተር ሞሳዲቅ ሞት ከተፈረደባቸው በኋላ ፍርዱ ተሻሽሎ ወደ ውጭ አገር እንዲሰደዱ ተደረገ። ኢራን ፍርሃት ውስጥ ተዘፈቀች። ሲአይኤ ለመጀመሪያ ጊዜ በሌላ አገር መፈንቅለ መንግስት በቀጥታ ተሳትፎ ያሳካው የኢራን መንግስት በመጣል ነበር። እንደ ኤሮፓውያን አቆጣጠር ኦገስት 24 1953 የሻ ንጉሳዊ ስርዓት ወደ አገር በድል መንፈስ ተመልሶ ስልጣኑን ተቆጣጠረ። ቢፒም ዳግም የኢራንን ነዳጅ መልሶ ተረከበ። አሜሪካ መፈንቅለ መንግስቱ ማሳካቷን ተከትሎ የብሪታንያ የፔትሮሊየም ኩባንያ ለአሜሪካ የነዳጅ ዘይት ኩባንያዎች የኢራንን የነዳጅ ዘይት ኢንዱስትሪ መጋራት ቻለ። በዚህም አሜሪካ በፕላኔታችን ላይ የሁለቱ ግዙፍ የነዳጅ አምራቾች ሀብት በእጇ ገባ። በዘመኑ አሜሪካ የመጠገንም ሆነ የመስበር ኃይሏ ይታወቃል። ማንም ያልደፈራትን ዶክተር ሞሳዴቅ ሞክረውት ነበር። የእሳቸው ከስልጣን መወገድ በአካባቢው ፍርሃት አነገሰ። ከሞሳዴቅ በኋላ ስልጣኑ የተቆጣጠሩት ንጉሳዊ ስርዓት ለምዕራባውያኑ የወገኑ ነበር። የኢራን ህዝብ ተከታታይ ተቋሞ እንደ ኢሮፓውያኑ አቆጣጠር በ1979 ንጉሱ ከስልጣን ወርዶ አዲሱ የኢራን እስላማዊ መንግስት ስልጣኑን ተቆጣጠረ። በዛ ዓመት የኢራን እስላማዊ አብዮታዊ ዘብ ተቋቋመ። የአውሮፓ ህብረትና የብሪታንያ መንግስት የኢራንን ወቅታዊ ሁኔታ መገመት እንዳልቻሉ የኢራን የውጭ ጉዳይ ሚኒስቴር መናገራቸው የኢራን ዜና አገልግሎት ዘገባ ያመለክታል። የአውሮፓ ህብረት ባካሄደው ስብሰባ 35 የኢራን ባለስልጣናትና ተቋማት ላይ ማዕቀብ መጣሉና ለማዕቀቡ መጣል የተሰጠው ምክንያት
ምክንያት ደግሞ ቴህራን ተቃዋሚዎችን በጭካኔ በተሞላ እርምጃ ያስቆመችና ሰብአዊ መብቶችን እየጣሰች ነው ተብሏል። የአውሮፓ ህብረትና ብሪታንያ የኢራን አብዮታዊ ዘብ ጨምሮ ከ35 በላይ ባለስልጣናትና ተቋማት ላይ ማዕቀብ መጣላቸው እየተነገረ ነው። የኢራን የውጭ ጉዳይ ሚኒስቴር ቃል አቀባይ ናሲር ካናኒ በሰጡት መግለጫ በቅርቡ በሰብአዊ መብቶች ጥሰት ዙሪያ በአውሮፓ ህብረትና በብሪታንያ ላይ አዳዲስ ማዕቀቦች ዝርዝር ይፋ እንደምታደርግ አመልክቷል። አሜሪካና ብሪታንያ ቀደም ብሎ በኢራን ተቃውሞ ሰልፍ የተገደለችው ወጣት ሴት መነሻ ማዕቀብ ጥለዋል። የአውሮፓ ህብረት እንደ አውሮፓውያኑ አቆጣጠር በህዳር 12 ቀን ኢራን በብሪታንያ የስለላ ድርጅት ኤም15 እና የብሪታንያ ወታደራዊ ባለስልጣን እንዲሁም የጀርመን የፖለቲካ ልህቃን ላይ ማዕቀብ መጣሏን ይታወሳል። የፈረንሳዩ የስለላ መጽሔት ቴህራን ማዕቀብ የጣለችባቸው ታላላቅ ተቋማት ስም በመጥራት ጠቅሷል። በኢራን መንግስትን በመቃወም የታሰሩ ታዋቂ ሰዎች ቁጥር 19200 የደረሰ ሲሆን ከነዚህ ውስጥም 687 የሚሆኑት ተማሪዎች ናቸው። ስልታዊ በሆነ መንገድ ሴቶች መደፈርና በኢራን እስረኞች ማጎሪያ ስፍራዎች የሴቶች ሰልፈኞች ላይ ጥቃት በመድረሱ ቴህራን ማዕቀቡ እንዲጣልባት አድርጓል። ኢራን ከምትጥለው ማዕቀብ ውጪ የተባበሩት መንግስታት ድርጅት ኒውክሌር ተቆጣጣሪ ድርጅት ተቆጣጣሪዎች ከሀገሯ እንደምታስወጣ ሰሞኑን ይፋ አድርጋለች። ይህም ደግሞ ሌላ ጠንካራ እርምጃዋ ሊሆን ይችላል። አሜሪካና ጀርመን ለዩክሬን ዘመናዊ ታንኮቻቸውን ለመስጠት መስማማታቸውን መገናኛ ብዙሃን በስፋት እየዘገቡ ነው። ጀርመን ሌፖርድ 2 የተሰኘውን ታንኳን ለዩክሬን እንደምትሰጥ እየተነገረ ነው። ለሮይተርስ ስማቸውን መግለጽ ያልፈለጉ የአሜሪካ ባለስልጣናት አሜሪካ አብርሃም የተሰኘውን ታንኳን ወደ ዩክሬን ለመላክ ውጥን መያዟን ገልጿል። ባለስልጣናቱ ታንኮቹን ወደ ዩክሬን ግንባሮች ለማጓጓዝ ወራት ሊፈጅ እንደሚችልም ጠቁመዋል። ጀርመን የራሷን ታንኮች ከመላክ በተጨማሪ ተመሳሳይ ታንኮች ያላቸው የአውሮፓ ሀገራት እንዲሰጡ መፍቀዷን አስታውቃለች። 13 የአውሮፓ ሀገራት 2000 የሚሆኑ ሌፖርድ 2 የተሰኙ ታንኮች ከጀርመን ገዝተዋል። ዩክሬን ታንኮቹ ለጦርነቱ ጨዋታ ቀያሪ እንደሚሆኑ ደጋግማ ስትገልጽ ነበር። የሁለተኛ የዓለም ጦርነት ጀርመን በታንክ የቀድሞውን ሶቪየት ህብረት በመውረድ ጦርነት አካሂዳ ነበር። በወቅቱ የጀርመን ታንኮች ሶቪየት ህብረት ጦር ማንበርከክ አልቻሉም። የአሁኑ ሌፖርድ 2 የሩሲያ ታንኮች የላቀ ሆኖ ከመስራቱም በላይ በሩሲያ ክረምት እንደ ልቡ መንቀሳቀስ የሚችል ሆኖ የተሰራ መሆኑ ትልቁ ጥንካሬ እንደሆነ ይገለጻል። ጀርመን ታንኮችን እንድትሰጥ አሜሪካና የአውሮፓ ሀገራት ግፊት ሲያደርጉ የቆዩት የጀርመን ታንኮች የሩሲያ ጦርን ለማሸነፍ ከፍተኛ አስተዋጽኦ ይኖሯቸዋል በሚል ነው። ጀርመን ታንኮቿን ለመስጠት አሜሪካ አብርሃም ታንኳን እንድትሰጥ ስትገፋፋ ነበር። አሜሪካ ሰበብ ስታበዛ ቆይታ ለመስጠት ፈቃደኝነቷን ገልጻለች። የዋሽንግተን ወታደራዊ ጠበብት ግን ታንኩ በእድሳቱና በውስብስብ አሰራሩ በማሳበብ ላለመስጠት ሲያቅማሙ ቆይተዋል። ጀርመንና አሜሪካ ታንኮቻቸውን ላለመስጠት ሲያንገራግሩ የቆዩት ከተማረኩ በሩሲያ ወታደራዊ ጠበብቶች ቴክኖሎጂያቸው ሊወሰድ እንደሚችል በመስጋት ነው እየተባለ ነው። ምዕራባውያን እያንዳንዳቸው 14 ታንኮች ለመስጠት በገቡት ቃል መሰረት 100 ታንኮች ዩክሬን ታገኛለች። የጀርመንና አሜሪካ ታንኮች ከሶቪየት ህብረት ዘመን ቴክኖሎጂ የላቁ መሆናቸው ይነገራል። በፍጥነትና በኢላማ መምታትም የበለጡ ናቸው። አሜሪካና የአውሮፓ ሀገራት ለዩክሬን ከባባድ የጦር መሳሪያ እየሰጡ ቢሆንም ለሩሲያ ያግዛሉ የሚሉትን እየተከታተሉ ማዕቀብ በመጣል ሩሲያን ብቻዋን ለማስቀረት ይጥራሉ። አሜሪካና አውሮፓ ሀገራት በቀጥታ ወታደሮቻቸውን በጦርነቱ ቢያሳትፉ ቻይናና ኢራን እንዲሁም ሰሜን ኮሪያ ሩሲያን ከመደገፍ አይመለሱም። ለዛም ነው አሜሪካና ሸሪኮቿ ጦርነቱን የሚደግፉ የጦር መሳሪያዎችን ለዩክሬን መስጠት፣ በሌላ በኩል ደግሞ የሩሲያ ታላሚ ሸሪኮችን በማዕቀብ ማሸማቀቁ አጠናክረዋል የሚባለው።